የጋራ ሾው እንግዲህ አሁን ጀምሯል አጠገባችሁ ያሉት አርቲስቶች እንግዲህ ካሌብ አራያ ስላሴና እንዲሁም ዲጄ ፋፊ አብሮን እየተጫወቱ ይቆያሉ እስቲ ያለሽ ነገር እስቲ አንቺ ማካፍ አሬ ምንም የምለው ነገር የለም ፕሮግራማችን ጀምሯል በጣም የምትወዷቸው የምታደንቋቸው አርቲስቶች እዚህ ይገኛሉ ካሌብ አራያ ስላሴ የተለያዩ የሞዴሊንግ ስራ ላይ በድምጻይነት እንዲሁም በትወና ላይ ያው በለበርካታ ጊዜ እንዲሁም በትወናው ላይ ነው የሰራው ሞዴሊንግን ፋሽን ኢንዱስትሪ ሞዴሊንግ ለመጀመሪያ ጊዜ የሰራው ፊልም ሜቲንግ ነው ፊልም የመጀመሪያ ፊልሜ ራሴ ደረስኩት ራሴ ዳይሬክት ያደረኩት ነው የሰውዛ ላይ ባላው የሰውዛ አ ግን የወጣው ኢቭን ከበጣም ከብዙ አመታት በኋላ በሲዲ ነው የወጣው ከዛ በኋላ የህይወት ቅመም ዲፒሽን ዲጋ ዲፒሽን ዲጋ በእንግሊዘኛ ዳይሬክት የተደረኩበት ፊልም ነው ተግባባችሁ በእንግሊዘኛ ከባድ እንግሊዘኛ ነው ታውቂያለሽ እነሱ እኔ ሃይማኖቴ አይፈቅድም ነበር ያው በመቀጠል መልአክ ቢሆንስ ሰላም ተስፋዬ ጋር ሰላም ተስፋዬ ለመጀመሪያ ጊዜ ተጎነችበት እሷ የመጀመሪያ ፊልም ነው ከዛ ሀመርሻ ከገነት ንጋቱ ጋር ኦኬ ፍቅር ሲጀመር ሚል ያለ ከተማ እንዴት ግን ወደ ሞዴሊንግ መጣ? የቀደመ ባስኬትቦል ነው። እኔ የባስኬት ተጫዋች ነበርኩ። እነት ከዛ ነው ዳርት ተቆመቱን ማንጻር ያ ውሃ ስራዎች ዲዛይን ቁጥጥር ምናምን የሚባል መስሪያ ቤት ነበር እንጨውት ነበር እስከ ኤ ዲቪዥን ያው አይቻለሁ። ደስ ይላል በጣም ደስ የሚል ስፖርት ነው። ኦኬ ያው ሀገራችን ላይ ብዙ ምን እንትን የለውምና ቦታ የለውም በሚለው ፕሮፌሽን ቀየርኩ። ከቀየር ቀጥታ ወደ ሞዴሊንግ ትምህርት ቤት ነው የገባሁት ሞዴሊንግ ተማር ከዛ የራሴን ሞዴሊንግ ትምህርት ቤት ከፍቼ ነበር አንድ ወቅት ላይ በጣም ብዙ ሞዴሎች ወጥተዋል ማለት አሁን ሚዲያ ላይ የምናያቸው ልጆች የኔ ሞዴሊንግ ተማሪ ነበሩ ኦኬ ያው ሙያው የሚወራረስ ነው ከሞዴሊንግ ተወጣለ ወደ ትወና ከትወና ወደ ሙዚቃው ከሙዚቃው እያለ ብቻ የሚወራረስ ነገር ነው ፋፊዬ እንዴት ወደዚህ ሙዚቃ ውስጥ ገባ ማለት የኢትዮጵያ ሙዚቃ ብዙ የባህል ሙዚቃዎች አሉ ምናምን ግን ራፕ ማድረግ እኛ ሀገር ላይ ትንሽ ወጣ እንደማለት ነው የሚቆጠረው እንዴት ወደዚህ ገባ እንዴት ሲን ምርጫ ልታረግ ቻልክ ቤተሰብ ጋር ሲነበረው ነገር ተቀባይነቱ ምን ይመስል ነበር አው ሙዚቃ ውስጥ ገባሁት ያው በልጅነት ምናምን ነገር በአምስት አመቴ ምናምን ሆነ ግጥም ነበር የማን ደስተኛ አላቀው ብቻ በአምስት አመቴ ሆነ መሸለው ይችላል ዘራፍ አባቴ ሻለቃ ነው አንዴ ሻለቃው ልጅ ምናምን ዘራፍ ይያልኩ ድልለ ሰጠኝ ከረጅም ግጥም ነው ግጥምና ዜማ የማን ነው አይታወቅ እስካሁን ድረስ ማለት እና በቃ በዛ አንድ ብር ሰጠኝ አንድ 10 ሳንቲም ሰጠኝ አንድ ብር ዛኔ ካለ ምን ሆናል 10 ሳንቲም ሰጠኝ በቃ ወደ 3 ደቂቃ ምናምን አላቀው ባሳኝ ይወጣል ካራ ፓራጋሎ ማለት አንዱ አንዱን ባለፈው መጣችና እንግሊዝ ሀገር ኖራ ምናምን ነገር እኛ ግቢ ውስጥ ነበር እንት ነው እና ብዙ አመት 18 አመት ውጪ ኖራለች ከዛ መጣችና እንዴ አጥሽ ትንሽ ልጅ ምናምን አደግ ምናምን መቀል ይለ እንዴ 18 አመት እንዴት ነው ለማላውቀው ከዛ ዘራፍ ስትለው አመጣከ እንዴ ብዙ ራፕ አርግዲ ምናምን ነገር አንድ ብሩን አሁን በዶላር ነው የምትቀይረው አላረግም አላረግም አልቆጣ እና ይዛኝ ነው ጆሮ ላይ መጣ እስቲ በቅርብ ከሰራው ሙዚቃ ውስጥ ለምሳሌ እንዳጋጣሚ ሰምቼው ነበር አሰምተኝ ነበርና ላይቭ ኬክ ውስጥ ፌክ አው ላይቭ በጣም ደስ የሚል አይዲያ ነው ተመችቶኛል በእውነት ለመናገር በጣም አሪፍ ነው እንዳለ በቃ ኬክ የሆነብኝ ውስጥ ፌክ የሆነብኝ ስትሸገረ በቃ ንጻፍ ስራ ማለት ነው እንደዛ ነው የሚያወራው ምናምን ያው አንዳንድ ሰው እስቲ ዘፈኑ አቀንጨብ አድርጋ አሰራ ላይቭ ኬክ ውስጥ ፌክ ነው የሚለው እንግዲህ ላይቭ ኬክ ውስጥ ፌክ ላይቭ ኬክ ውስጥ ፌክ ላይቭ ኬክ ውስጥ ፌክ ያ ላይቭ ኬክ ውስጥ ፌክ ከማ ያስ ችግር ሞልቶ በቁም ሳጥንም ስለነካ አስቀልፎ ብዙ መጠን ምክር በስቶ ምስክጨነቅ ውስጥ የምትይ ካልሆነኛ ተማዳመት የጊዜ መቀጠል ነው ተወኝ ዘመድ አንስቶ ስሜን ማቅረበው ግበት ሲዘለዝለውም ስጋዬና ሜት አስክስካለኝ ምን ገነገገታ አባቶች ትንን ሰላም ደስታ ስንገናኝ ጊዜ ጨዋ ስንገናኝ ጊዜ ደስታ ስንገናኝ
እንደ ሪያው ዘፈን አይደለም ራፕ ማለት ብዙ ሜሴጅ ማስተላለፍ አለ ያው አዎ ላይሪክስ እንዳለ ገለብጭ አሁን ላይ ኦኬ ኩስት ፈግን በታየ ወደ በጣም ብዙ ገልጽ ነው 6 7 ዘፈን ይቷል ገባሽ አይደል ኖርማል ዘፈን ቢሆን ራፕ ሲሆን ብዙ መልእክት ስለምታስተላልፍ ያን ደግሞ የዛሬ ነበር ፈርማን ካለ ይሄ በስምንት በስድስት ነው አልገሽ መልእክት ማስተላለፍ ያው እንደዛ ግን ባህል ወደ ራፕ ማምጣት ይቻላል ብለህ አታስብ ስለ ባህል ታወራለህ ያ ስለ ባህል ታወራለህ የባህል ልብስ ትለብሳለህ የባህል ቦታ ወርስቴ ይተራል መጥቶ ያለባችሁ ነገሮች ራፕ ወሬ ነው በቃ ራፕ ማለት ንግግር ማለት ነው እዚህ ጋር የምንኖረው ንግግር ወሬ ነው እዛ ጋር የምትሰራው አይደል ያ ያ ወራችን ታሪክ አይዞ ባህል ሲሆን ስራውን ባህል ነው ወደ ካሌብ እስቲ እንምጣና ካሌብ እስቲ በጣም ከሰራው ስራዎች ከሙዚቃዎች መካከል ከህዝብ ጋር ያስተዋወቀው ሙዚቃ የትኛው ያው አፋረኛው የመጀመሪያ ስራዬም ነው ከአፋረኛው ቀጥሎ ጎጃምኛው ወጣ እሱን ትንሽ ታይቷል እንደ አፋረኛው አይሆንም እንግዲህ በመሃል አሉ ሌሎች ኢቭን ወላይታ ሶዶ ሄጄ ስለ ወላይታ ባህል አዎ እና ግን ባልና ቱሪዝሙ ራሱ ድጋፍ ያደርጉላል አዎ ወጪው ምናም ክብር ያደርጉላል እና ስፖንሰር አድርገው ሄደህ እዛ ትሰራለህ አፋርም ላይክ እንደዛ ነው ከዚህ ቀደም ለቁንጅና ውድድር ዳኝነት ሄጄ ነበር እና ወይዘሪት ያቤሎ ያን በመዳኝበት ሰዓት ከህዝቡ ጥያቄ መጣል እና ያኔ ሰው ለሰው በመንሰራበት ሰዓት ነበርና ለያቤሎ ቦረና ምን ታረጋለህ ቃል ግባልን አሉ። በሞያ ሲልን በቃ አፋረኛ ያኔ አፋረኛው እንደሰራው ነበርና ኦሮምኛ ሰራለሁ ስለያቤሎ ቦረና ቆንጆ ኦሮምኛ ስራ ሰራለሁ ቃል ገባለሁ ብዬ መጣው። ከዛ እንደተነገረኝ ከሆነ እዛ ጉዳይ አስፈጻሚዎቼ በኔ ስም ገንዘብ ወጥቶ ገንዘቡ ወደኔ አልመጣም በጣም ብዙ ብር ነው ወደኔ አልመጣም ኦልሞስት ወደ 500 ሺህ ብር ነው ወጪ የተደረገውና አብታብት ለአንዳንድ ነገር ተባለ ሰዎችም ያው ተጠይቀውበታል ምናምን አሉኝ ብቻ የኔን ጉዳይ የሚያስፈጽሙ ሰዎች እዛ ያሉት የሰጡኝ መልስ ይሄን ነበርና አስቀመጥኩት ፋይናሊ አንድ ሙዚክ ሲሰራ ቪዲዮ ክሊፕ እንደ ምርቃት ልስራልህ አለኝ ፕሮዳክሽን የያዘው ልጅ ማለት ነው ልስራልህ እንደ ምርቃት ተሰራ ያኛው ዘፈን አይታወቀም ኦሮምኛው ታወቀ አዎ ኦሮምኛው ተወደደና ስሰራውም ደግሞ ሄጄ እዛ ባህሉን ጠብቄ ምናምን አይደለም የሰራሁት ቢካዝ እንዳልኩ በጣም ስፖንሰር መደረግ አለበት በጣምና እዚሁ ከተማ ውስጥ ተሰራው ብሩ ተበልቷል ማለት ተበልቷል በዛ ማካይነት ነው 5 አመት ቆይቶ አሁን የለቀቁት እዚሁ ከተማ ውስጥ በጣም ብዙ ሰው ይወደዋል ዘፈኑን እንደዚህ ኦዲዮን ሲሰሙት ምናምን ይወዱታል አሪፍ ነው ካሌብ ሞዴል ባይሆን ተዋናይ ባይሆን ደራሲ ዳይሬክተር ሙዚቀኛ እዚህ ሙያ ውስጥ እንደውም ባይሆን ምን ይሆን ነበር ከቀደም ካልከው ከ ይበጣችሁ ካስ ተንትኑ ወጪ እኔ አናጢ ሙኒ ማለኛ እኔ ግን ጋርድ ይያልኩ ነበር አናጢ ነበር ሞኖ ተከታተከት ነበር እንድሩ በት አሁንም ስቲል የሌለኝ ቱልስ የለም ቤት ውስጥ ሁሉም የተሟላ ነው በደንብ ነው የምሰራው እንደው በጣም ከባድ ነገር ካልሆነ በስተቀር ባለሙያ አልጠራም እኔ ለራሴ ባለሙያ አይ ዲዲት በዘነዘና ነው አቃ የሆነ ቦታ ሄጄ የሆነ ተሱ ፊልም ነው እንደኔ ዝምሊ አው የሆነ በቃ ስሜቴ ይመጣል የሆነ የተሰበረች የተንጋደደ ነገር ካየ አለ እንደዛ ካው በለው ነው የሚል ስታክ ነገር አለ ስቱዲዮ ስመጣ አሳየኝ እንዴ መቼለት ማለት ነው አረ አሁን ኤልያስ ወርቅ ነጋ ይጄ ነበርና አንተ እኮ ነው ታጣመስኩ ካለው ኤልያስ ወርቅ ነጋ ሆኜ ስማ ኦልድ እንትን አለው ይሄ አምፕሊፋየር ነው የሚባለው ላይክ የድሮ ማጫወቻ ነገር እሱ ነገር አለውና በሳጥን በናምን በጣም የድሮ እቃ ነው እና ሁለት እግሩ ተሰብሯል አሁን አራቀም ምናምን አይሆነኝም ከዛ ጨርሰን እዛ ስራችን ልንወጣ ስንል ተንጋዶና ምን ሆኖ ነው ምናምን ስለው አይ ግሩ ተሰብሮ ምናምን አሁን አንድኛውንም ግሩን ሰብረው እንደዚህ ቢቀመጥ ነው የሚሻለው ምናምን አለኝ እንዴ ለምን ተሰብሯል ይሄ እኮ በቃ ቅርስ ነውና እኔ ሰራው አለው ተዋል አላመንም አለ
ችግር የለውም ሰራዋለሁ እና እንጨቱን ብቻ አምጣልኩ አንድ ብሩ ተፍቷል አሁን ኔክስት ዊክ ሲደረስ ሰራለሁ ማሽኖች መጥተዋል በጣም ቅርጽ ምናምን የሚያወጡ እና በጣም አልተሰራበትም እዚህ ሀገር ውስጥ እና ወደፊት በዚህ ሙያ መስራት ግን በዚህ ፕሮግራም ነው በነገራችን ላይ ከአርቲስቶች መካከለም ከኮሜዲያኖች የሚሰራ አለ እንጨት ባማያተኛ እኔ ነኝ እንዳትለኝ ማርቆስ ነው ማርቆስ አዎ ማርቆስ ማርቆስ እየሰራ ነው አይ እኔ ነኝ የምትለኝ መስሎኝ እኔ ምን ያልገባሁበት እኔ ሌላ ቦታ ነው ያገኘሁት ብዬ ሌላ ውስጥ ያጋጠመ ገጠመኝ አለ እንደው አፋር ያው ገጠመኝ አይጠፋም እና ክሊፑን ለመስራት ሄደን ከአሳይታ እየተመለሰን ነው እና ኦልሞስት ከሰመራ አሳይታ 70 ምናምን ኪሎ ሜትር ነው ከአሳይታ አድረን እዛ ቀርጸን እየተመለሰን ላይክ ሊቢያው አይነት በርሃ አሽዋው ያለበት ቦታ ነውና እዛ አካባቢ አፋሮች የሚኖሩት በትንንሽ የጎጆ ቤታቸው አለች አይደል የነሱ የባህል ትንሽ ጣል ጣል ያለ አለ በጣም ጭር ያለ ነው እና መኪና ቆምኩ ኑ ወረዱ እንዚህ ጋር እንስራ ፍየሎች አይቻለሁ ከዛ በእነዚህ ፍየሎች ነው ያልኳት ልጅቷን ሞዴል ሆና የምትሰራው ከዛ ጋር ሆነሽ ጭራሮ ነገር ሰጠዋት እየገፋሻቸው ወደዚህ ትመጫለሽ አላት እየነዳሽ ትመጪኝ አንይዝሻለን አላት እዛ እሺ አለች ክሊፑ ላይ የምታስተውሱት ከሆነ አለ በደንብ ከዛ እሺ አለች ከዛ ሄዳ እሺ እያለች ምናምን ስትመጣ እየቀረጽናት ከዛች ቤት ውስጥ መሳሪያውን እያቀባበለ እየሮጠ መጣ በዛው በጣም ብዙ ኢንተርቪው ላይ አውርቻለሁ ይሄን ነገር መጣ በቃ አፋርኛ ነው የሚያወራው እኛ አልቻልንም ቀወጠው ላባችን እንደዚህ የሚፈስ በምን እንግባባ አፍንጫዬ ላይ ነው የሚያቀባበለው 10 ጊዜ በቃ በምን እንግባባ ማ ጓደኞቼ ቆይ ተረጋጋው አልኩኝ እኔ ላናገረው ሞከርኩ ምናምን እዛ የሆነ ሰው መጣ ሌላ እና አፋረኛም አማረኛም ይችላል እነሱ እኮ ከቴሌቪዥን የመጡት ክልሉን ለማስተዋወቅ ነው ምናምን እና ተረጋጋ እኔ ምን አገባኝ እኔ ለምንድን ነው ፍየለም ወዴት ነው የምትወስደው አንድ ሁለተኛ ማን ቀረጻላችሁና ነው የሚቀርጹት ሁለት ከነገና ገንዘብ ይክፈሉ ምናምን አረ በቃ ገንዘብ ከምንከፍለው እንዴ ጠየቀው ብር በጣም ብዙ ብር ነው ከፍየሎቹ አንጻር ነው እኛን ሰርዝልሃለን አይ ሆስን ሰርዝልህ አይ ሆስን ሰርዝልሃለን አለ አና አልፈልግም አለ ቀርጻ በምን አቃለው ይሰርዝ አይሰርዝ እነቱን ነው ግን እነቱን ነው ከዛ እኔ በቃ እንስማማ አለ መጨረሻ ላይ በአማርኛው ራሱ በቃ ይችላል እንስማማ እኔ እሱ አላግባ እናንተ እንደፈለጋችሁ ቀርጿል ማን ልጅቷ ሞዴሏ አብራይ ልጅ ሮጣ መጣ ከጀርባችን ቆመች እኔ እሱ አላግባ አለ በቃ እንደፈለጋችሁ ቀርጿል በቃ እንደ ተጋዘው ናጭ የማልን ነው ደስ ይላል እ የማልን እንዴተው እንጂ ምን ሆነ ነው ምናምን አለው በቃ ካለ በለዚያ ሰርዟል ያው እሺ ልጁ ማስማማን ሰርዘንለት ለሱ ሰርዘንለት እኔ ሳላግባ እናንተ ቀረሱ ይሄኛው ግን ቱል ላይ የምታስተውሰው ከሆነ አለ ልጁ አለ አልሰርዘን ያው እናንተም እንደዚህ ማረጋችሁ ጥፍት ነው አይ ላግባ እኮ ነው ከምትወደው ድምጻ ያለው ወይም ደግሞ ከምትወደው ሙዚቃ ሲአንድ ከጨውትልን ሲጫረፍ ማለት አሁን እኮ ጊዜው ከበጣም ከባድ ነው አይደል ሙዚቃ ለማለት አገር ሰላም ሲሆን ነው እና ባውን ሰዓት መደመጥም ያለበት ስለ ሀገር የሚዘምሩ ነገሮች ናቸው መሆን ያለበት ስለ ሀገር ሰላም ስለ ሀገር ጤና ደስታ እንደዚህ ነው መሆን ያለበትና እንዲህ ሳይም አሁን እኔም እየሰማሁኝ ያለሁት ሙዚቃዎች የነጂጂ ይሄ የማንነቴ መመኪያ ኩራቴ ማይቱሬ የሶስት ሺህ ዓመት መቤት አንድ ናት ኢትዮጵያ ሀገሬ እማማ ናት ኢትዮጵያ እማማ ናት ሀገሬ እማማ ናት ኢትዮጵያ በጣም ነው የምወድላት እና እነዚህ እነዚህ ናቸው መሆን ያለው ጌታቸው ካሳ የጌታቸው ካሳ የብዙሃን እናት
ሀገራችን ሰላም ያርግልን። ሰላም ሲሆን ነው እንዳልኩት እኔም የጀመርኩትን ካፋር ወላይታ ከወላይታ ምናምን እየተሸጋገርኩም ተሰራቸው ስራዎች ሀገር ሰላም ሲሆን ነው። በሰላም እኮ ወላ አሁን አፋር ላይ በሰላም ተቀብሎክ ቢሆን ኖሮ እኮ ኢትዮጵያዊ ፈርጂናል ደግሞ በሙዚቃ እሱ ይሆን ነበር ማለት ማን ነው እንትና ነበር ሙዚቃን እንዳለ ብሄር ብሄረሰቦችን ተራርጎ እየሰራ የነበረ ልጅ ማን ነው ድምጻዊ አንድ ዘፈለይ ቤተሰቦች የባህር የብሄር ብሄረሰቦች ብቻ ነው ታደሰ መከተ ነው ታደሰ መከተ መከተም አለ በዛት ብሄር ብሄረሰቦች ላይ ነው የሚሰራው እሱ እኔ አፌ ላይ አለ በእናት ይደረግ ይችላል ዶላር ምናምን ነው የሚሰራው በቅ ይቀር ስናስተውሰን ታናሳይ የኛ ሙዚቃዎች ዶላር ይተኛ እንትነና ሁሉ አይደለ ይሄ አፋርኛ ሶማሊኛ ኮንሶ አመር ቤኒ ቤኒ ምናምን ነው ቤኒ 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 ኦኬ እሱ ዘፋኝ ነው ስሙን አላውቀውም ግን ዘፈኑን በጣም ነው እኔ ኮፊል አለ እንደ ጓደኛዬ በጣም ወዳጅ እኮ ነው ምን ሆናችሁ አንተ እኔ አቀያየምናችሁ ሲባል እንዴ አስኒ አስኒ አፊኔ መጣ አስጌ ነበርና አስብ አስጌ ደሞ ላይ ተኛለኝ ነው በጣም ይቅርታ አረ አስኒ አስኒ በጣም ነው የምንወድ በዚህ አጋጣሚ እንዴ በጣም ማለት በጣም አጨብጭብለት ኢትዮጵያዊ እኔ እሱን ፈለግ ይገርመኛል ሰማ በየቦታው እየዞራ ኦፍኮርስ እኔ እሱን ፈለግ እየተከተልኩ አሁን ስሙን መርሳቴ ይቅርታ ያስብላችሁ እኔ እሱን ስፈለግ ይሄ ነው በቃ እሱ ትክክለኛ ኢትዮጵያዊ ስራ እየሰራ ያለው በእውነት በየክልሉ እየዞረ ነው የሚሰራ በጣም ይዳሳቸው እንትኖች የሚያነሳቸው አይዲያዎች የሚገራርሙ ናቸው ሙዚቀኞቻችን እንደዛ አይነት ነው መሆን ያለበት ወይ አማርኛ ወይ ትግርኛ ወይ ኦሮምኛ ብቻ መሰራት አለበት መሰራት የለበትም እንደዛ አይታሰብ የለበትም ለምሳሌ አቡ ዘለቀ እንደሚሰራው ስራዎች ማለት አቡ ዘለቀን አንዴ እናስተውላለን አቡ ዘለቀ በጣም ይገባል ይገባል አቡ ዘለቀ እንደዛ ማለት ነው እነት እና ዛሬ እስቲ ዲጄ ፋፊ ምንድነው የምታቀርብልን ለተመልካቾቻችን ምን የሚለው ሙዚቃ ነው ለሁለት የሰራችሁት እና ካሌብ አሪያ ስላሴ ያለ ቆንጆ ሙዚቃ አለ ቀድም ያቀርባል ስትመቺው ላይ ስትመቺው መሸ እና ወረታችን ካሬክተር ነው ካሌብስ ቆንጆ አገራችን ነው ባይ ዘ ወይ ሰው ሴት ነው ኤክስፔክት የሚያደርገው እኛ አገራችን እዛኔ ደብረ ዘይት ሄደን ባይ ዘ ወይ እንትኑ ክሊፑ ኖርማሊ ያረረግነው ነገር ነው የቀረጽነው ስናደርገው ያለው ነገር በቃ ሁላችንም ማለት ሁላችንም ያንድ ክሊፖችን የቀረጽነው ቪዲዮ ክሊፕ ሁላችን የተወሰነ ሊፕሲንግ ምናምን የገባ ነው አለ ማለት በደም አክሽን ተብለን ሊፕሲንግ የገባ ነው አለ ግን ከዛው እጪ ግን ቅስቀሳችን ገባ ካዲስ አበባ ወጥተን ደብረ ዘይት ሄደን በቦት ስንነዳ ነበር ሞተር ባይክ ይሄ ሞተር ቦቱ በፈረስ ስንሄድ ምናምን በኢትዮጵያ ምትመች ሁላችን እዛ ጋር ነው ያለው በመኪና በጣም ብዙ ሰው እኮ ይሳተፍ አንተ ምን ነው ፋኖች ላይ አንተ ተሳለፋችሁ እንግዲህኛ እንግዲህ እንዴ ነው የሚታየው ሁሉ እንግዲህ አገር ሲመችሽ እንግዲህ ያው እንደኛ ስትመች ይጉለሽ ብለይዘብሽ ከታብለሽ ትመጫለሽ አርካፉን አልኩሽ ኡፌንሲ ላላ ታሪክሽን ሰምቼ ኡፌንሲ ላላ ተፈጥሮ ያደላሽን ኡፌንሲ ላላ Aranufa gifti ko jalala simale kabu nufensi lala Aranufa gifti ko jalala simale kabu nufensi lala I never know what this love like until me this gone to parta bacha korada she is the kind girl everybody like you she got me feeling like to spend a lot money and the time for me and just a girl to fear it what Ethiopia Ethiopia sitmechinyu lech sitmechinash lelitu kanega neger tebelash sitmechinyu lech sitmechimash abren kalanega neger tebelash
አርቲስቶች እዚህ ይመጣሉ፣ ከኛ ጋር ይጫወታሉ። እንዲሁም ደግሞ የተለያዩ ጥያቄዎችን እንጠይቃቸዋለን። ከነሱ ጋር ጥሩ ቆይታ ይኖረናል። ጋራሹን በየሳምንቱ በያላችሁበት ይደርሳል። አብራችሁን ስለነበራችሁ ዛሬ ጋራሹ ቆይታችን ይህንን ይመስል ነበር። መልካም ጊዜ ይሁንላችሁ። እንግዲህ እቺ ሀገርኛ የሆነችው በብልጧ ነው። እንግዲህ ሀገራችን እንግዲህ በጣም ለከፍተኛ ጊዜ ለብዙ ዘመን የቆየቻ በጠጅ ነው የምንጫወተው። ጠጅ ማለት እንግዲህ ለእናንተ አልነግራችሁም። ጠጅ ማለት ቤተሰብን ከቤተሰብ ዘመድን ከዘመድ አገርን ከአገር መቼም አንልም። አገር ከሌላ አገር ወደዚህ አገር ሲመጡ በዚህም ነው የምንቀበለው። ጓደኛን ከጓደኛ አይደለ የሚያጫውት ጠጅ ነው። እንደዚህ ቁጭ ብለን ሰብሰብ ጠጅ አልጠጣን ምን እንጠጣለን? እንዴት ለማለም አለ ሚላ በነገራችን ላይ እዚህ ሾው ላይ ጋራ ሾው ላይ ጠጅ አለ። በቀጣይ ደግሞ ካሌቦይ እያየ ምናምን ይያልን ብልጧል በግብጣላ በግብጧ አረቄ እንደዚህ ያያየን ያያየን ከእናንተ ጋር አገራችንን የሚያስተዋውቁ ይሄ ምን ሰማችሁም ነገር በዛ ላይ ደግሞ እኔም ስለምጥ አገራኛ ነገሩ ያጅታልሽ ነው። በቀጣይ ግን ጎጆ ቤት ውስጥ ይሁን እንዳትለን አንተ ደግሞ በዛው ሄድክኩ
ማለት እንዴ ደጣችሁ ስለተቀበላችሁ? አዎ ደዳችሁት? እኔ በጣም ተመችቷችኋል? ባለሙያ ነው ፕሮግራም ቸኩለሽ ነው እጅ ማለት እሄ ቸኩለሽ እጅ ነው አየ እጅ ማለት እጅ ምን እኔ ባለው እጅ ቤት ሟል ግን እንዴ ነው እኮ እጅ ቤት ሟል? አዎ እንደዚህ ብለህ ስትጠጣ በዛው ፈጣሪን አመስግነ ነው ቁጭ የምታረገው ዶሮ ይቅር በለኝ ጣላቸው ግን ከወዳጅ ያጣላል ይባላል ምክንያቱም እየጠጣ ምናምን ስትል ጓደኛ ላይ የተተፋበትን አልቀጣላት ይችላል ግን በሚቀጥለው የሚመጡት ሊጣሉ ስለሚችሉ በጠላ የለመደ ውስኪም ሲጠጣ እኮ እንደዛ ይላላል በጠላ ከለመድክ መጥፎ ልምድ መጥፎ ነው አንዳንድ ሰው አላየህም እንደ ቁጭ ሲል ሾላይ እንኳን የሚያሳፍር ቁጭ ብሎ አፍንጫውን እጁስ ከቶ እንደዚህ ቁጭ ይላል አይኑ የሚያስተካክል ነው እንዴ አልበ አይኑ የሚያስተካክል ነው አይኑ ቁጭ አፍንጫውን ስለነካከው አይኑ እንደዚህ ሆነበትና አይኑ እንደዚህ ሆነበትና እዚህ ጋር ተፍቶ እዚህ ጋር ነው የሚያይ እዚህ ጋር ይተፋና እዚህ ጋር ያሻል እና ክብራን ተመልካቾቻችን ዛሬ እንግዲህ ወገብልቀቅ ዛሬ እንግዲህ እስቲ በጋራሾ ላይ የሳምንቱ ስለ ጫት ቤት የተቀለዱ ቀልዶችን ነው የምናቀርበው እንግዲህ በጫት ቤት ላይ በጣም ብዙ ቀልዶች አሉ እስቲ ምን ምን አይነት ቀልዶች አሉ የሚለውን አብረን በጋራ እና ይሆናል ካሌብ አለ እኔም እሷም እሱ ጋርም አለ እስቲ ያንተ ያው ያልከው ያው ነው እንግዲህ ጫት ባልከው እንዴ ይሄን አልቀልዶቹን እንዴ ይከተላ በቃ ያኛው ይገበል ይከት ይደረግ ማን ይሄ ሱካር ነው የሚቀመው ሱካር አሰን ገባ ቆሎም ይቃማል እኮ አ እኔ ደግሞ የማቀው በጫት ላይ እናንተ እንዳላችሁት አንዱ እንደዚህ ብሎ እግራቸውን እንደዚህ ዘርግተው ነው የሚቀሙት እና እግሩ ጫቱን ገራባ ያመጡ ፍላገር ስለሆነ አላይ ላይ ነው የሚጭኑት ምርቀን ብለውላ ቀል ላይ ነው ከዛ ጣቱ እንደዚህ እንደዚህ ተላለች ያዱ ጣቱ አሎ ታሎ በጫት ላይ ነው ተቀም ግሊዮን እባብ ነው እባብ ነው ተቀም ሰጥቶ ስም በነገር እንደተከሳከሰ እግሩ ጣቱ ፍር አረጋት የለም ግን ረጅም ጣት ነው ጣቱ ፍር ሲያረጋ ወይኔ አሳትከኝ አምጣው እንትን እዚህ ወይኔ እግሬ ወይኔ እግሩን ቆረጠው እና አባሉ አሳትከኝ ፍር አርጎት አሳትከኝ ነው አለ አሳትከኝ አለው ዝም በል እንዳትንቀሳቀስ ነው ደግሞ ለነገር ነው አንዱ ምርቀን ብሎ ለገብተው አንተን ስቱዲዮ ነው የገባው እና ምርቀን ብሎ ለገብተው ይድ ገባ አለ በጣም ልጁ ደግሞ ከዘማሪ ነው ወደ እንትን የመጣው ወደ እንትን ዘፋኝ የመጣውና ምርቀን ብሎ ለገባ ስቱዲዮና ዘፈኗን እንትን በላት ምናምን አርጋው ገባና እናን ታረጋት ከዛ ወደ ኋላ አለ ኋላ ነው ከጀርባው ስቱዲዮ አለ እንደዚህ ብሎ ሲያየው የለም እንጂ የት ሄደ ምናምን ብሎ ተነስተው ወጥቶ ምናምን ሲያየው የለም ከዛ ተመልሶ ሲያየው ለካ እያሸበሸበታች ወርዶ ተነሳ ማለት ነው አዎ እያሸበሸበታች ወርዶ ቀና ስኪል ድረስ እንትን ነው መስተውቱ ካለ ይሄ ባሸፍን ነው ከዚህ አይነት ክሊፑ ላይ ደግሞ ምን ያለ ያስቸግር እንደሚችል አስብ ገጠመኛቸውን በዚህ አጋጣሚ እኔ እንኳን ተመልካቾች ለመጨረሻ ያስ አንድ ቀልድ ልንገራቸውና በጣም ያሳቀኝ የነፍልፍሉና የርዳው ጤናው ፍልፍሉ ተጠየቀ ሚዲያ ላይ እና ምንድነው ሲባል ይርዳው እንግሊዝ ሀገር ላይ እያየኝ ዘጋኝ ፍልፍሉ አንተ እውነት ነው እንዴ ሲባል አዎ ይርዳው እያየኝ ነው ዝም ብሎኝ ያለፈው አለ ዝም ብሎኝ ይርዳው እያየኝ ያለፈ አለ ፍልፍሉ ሰላም ሳይለኝ ያለፈ ብሎ አዲስ አበባ መጥቶ አሰራበት ከዛ ይርዳው ተጠየቀ ምንድነው እውነት ነው እንዴ ፍልፍሉ እያየኝ ያለፈኝ የሚልክ ሲባል ምን ትላለህ አንተ ሲባል ደግ አረኩ እንኳን አየሁ ያየኛል እንትን
ለጉንፋን ጫት ጥሩ ነው ምናምን አሉት። ጫት አው ለጉንፋን ያሞቃልና ጫት ቃምበት ምናምን አሉት። ከዛ አሃ እንዴት ነው ግን የሚያረጋኝ ምናምን? እሱንማ ታየዋለህ እና ጫት ቃምበት። በዛ ላይ ደግሞ ትኩስ ትኩስ ሻይ ምናምን ጠጣበት አሉት። ከዛ ሻይ ይዞ በቀኝ እጁ ምርቅን ብሏል። ሻዩን እየጠጣ ጉንፋን ይዞት ይለ ምን አለና ሻዩን ይፈጠፈጠ። አያው ምርቃና እንደዚህ ነው። እሺ እቺ ጆን በረዳት ነበር ማለት ረዳት ነው። እዚህ ነው ተጣጥቶ ሳንዲም ነበር በዚህ ታሩ ምርቃና መስራት ኮካ ተደፍቶባቸው ነው አሉ። ኮካ ተደፍቶባቸው አረ ኮካ ተደፋ ዝም ብንዴ ወረስ ይባላሉ። አመጡ ስፕራይቱ ሆስፒታል አይናገር አይጋገር ተጭኖ ምናምን አምቡላንስ መጣ ምናምን ሆስፒታል ማሜድ ከዛ ወዲያው ገባ ወዲያው ወጣ። ዶክተሩ ምንድነው ምናምን ይለዋል። አይ ኖርማል ነው ምንም ችግር የለውም። የሸሚዙ ነው መጀመሪያ ቁልፍ ከሱ ነው ቁልፍ